በጠቅላይ ሚኒስትር አብይ አህመድ በአለ ሲመት ላይ የተገኙ የአፍሪካ ሀገራት መሪዎች የእንኳን ደስ ያላችሁ መልእክት አስተላለፉ መሪዎቹ የኢትዮጵያን በመንግስትና የነጻነት ተምሳሌት የሆነችውን ኢትዮጵያ ለመደገፍ ዝግጁነን ብለዋል ዝርዝሩን ተከታትለን እንመለስ በአዲስ አበባ መስቀል አደባባይ በተካሄደው የጠቅላይ ሚኒስትር አብይ አህመድ በአለ ሲመት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ጨምሮ የተለያዩ የአፍሪካ አገራት መሪዎች ታድመዋል መሪዎቹ ለመላው የኢትዮጵያ ህዝብና ለጠቅላይ ሚኒስትር አብይ አህመድ የእንኳን ደስ ያላችሁ መልእክት አስተላልፈዋል በኢትዮጵያ መንግስት ምስረታና በአለ ሲመት ላይ የተገኙት የጅቡቲው ፕሬዚዳንት ኢስማኤል ኦመር ጌሊ ለጠቅላይ ሚኒስትር አብይ አህመድ ና ለመላው የኢትዮጵያ ህዝብ እንኳን ደስ አላችሁ ማለት ፈ እፈልጋለሁ ብለዋል ፕሬዚዳንቱ በጎርቤት ሀገራችን ና ወንድም በሆነው የኢትዮጵያ ህዝብ በሚመሰረተው አዲስ መንግስት በአለሲመት ተገኝቼ የደስታ መልእክት ሳስተላልፍ ጅግ ደስታ ይሰማኛል ነው ያሉት ዶክተር አብይ አህመድ የኢትዮጵያ ህዝብንም እንኳን ደስ ላችሁ ያሉት ፕሬዚዳንቱ በራሴና ና በጅቡቲ ህዝብ ስም የተሰማኝን ደስታ ልገልጽ ብለዋል የጅቡቲ መንግስት ና ህዝብም ከኢትዮጵያ ጎን ይቆማል ነው ያሉት ዩጋንዳው ፕሬዚዳንት ዩሪ ሙሴቬኒ በበኩላቸው ለመላው ኢትዮጵያ ህዝብና ዜና ለጠቅላይ ሚኒስትር አብይ አህመድ በዩጋንዳ ህዝብ ስም ለአዲስ መንግስት ምስረታ ደረሳችሁ ብለዋል ፕሬዚዳንቱ ለ ዓመታት የአፍሪካ የፖለቲካ ተሳትፎ በዩጋንዳ ጭምር ያስተዋልኩትና የታዘብኩት ችግር የጎሳ ፖለቲካ ነው ብለዋል በዩጋንዳም እኔ የዚህ ጎሳ ነኝ ወይም የዛኛው ጎሳ ነኝ እኔ ከዚህኛው ወይም ከዛኛው ሃይማኖት ነኝ የሚለው የጎሳ ፖለቲካ ለበርካታ ችግር ዳርጎናል ብለዋል ሙሲቪኒ ይህንን አይነቱን ችግር ለመፍታት ዩጋንዳ የአንድነትና በሀገር ጥቅም ላይ የተመሰረተ ፖለቲካን ማራመድ መጀመሯን ገልጸዋል እናም ኢትዮጵያውያንም ከጎሳ ፖለቲካ ይልቅ ጥልቅ የህዝብን ጥቅም የሚያከብረውን መንገድ ልብ እንዲሉት ገልጸዋል የደቡብ ሱዳን ፕሬዚዳንት ሳልቫኬር ከዚህ የተገኘውት ታላቁን የኢትዮጵያ ህዝብ ለማየትና ወንድሜን ጠቅላይ ሚኒስትር አብይ አህመድን እንኳን ደስ ያለ ለማለት ነው ብለዋል ፕሬዚዳንቱ በንግግራቸው ኢትዮጵያ የወላችንም እናት ናት ነው ያሉት አንድ ቀን በጥልቀት እንደሚጎበኟትም ገልጸዋል ኢትዮጵያ ከንጉሱ ዘመን ጀምራ ደቡብ ሱዳንስ ስትደግፍ እንደነበር ያነሱት ፕሬዚዳንቱ ደቡብ ሱዳን ከኢትዮጵያ ውጭ አንድ ቀን ማደር አትችልምም ብለዋል ደቡብ ሱዳን ያለ ኢትዮጵያ አሸናፊ ልትሆን እንደማችልም ገልጸዋል ኢትዮጵያ የደቡብ ሱዳን የሰላም ምንጭ መሆኗንም ተናግረዋል የኬንያው ፕሬዚዳንት ውሩ ኬንያታ ለመላው ኢትዮጵያ ህዝብና ለጠቅላይ ሚኒስትር አብይ አህመድ እንኳን ደስ ያላችሁ ማለት እወዳለሁ ብለዋል ኢትዮጵያ ለምታደርገው ማንኛውም እንቅስቃሴ የኬንያ ህዝብና መንግስት ከጎናችሁ መሆኑን አረጋግጣለውም ሲሉ ገልጸዋል ፕሬዚዳንቱ አያይዘውም ኢትዮጵያ የአፍሪካ ነጻነት እናት ናት ኢትዮጵያ ቅኝ ያልተገዛች ሀገር ናት ብለዋል የናይጄሪያ ፕሬዚዳንት ሁሉም የፖለቲካ ፓርቲዎች ለሀገር አንድነት ለእድገትና ለሰላም በጋራ እንዲሰሩ ጠይቀዋል የሶማሊያው ፕሬዚዳንት አብዱላይ ፎርማጆ በበኩላቸው ኢትዮጵያ በስኬ ስላጠናቀቀቸው የስድስተኛው ሀገራዊ ምርጫ ና ሌሎች ሀገራዊ ችግሮችን ተቋቁሞ ዲሞክራሲያዊ መንግስት ለመመስረት በመብቃቷ የተሰማቸውን ደስታ ገልጸዋል ፕሬዚዳንቱ ሀገራቸው ከኢትዮጵያ ጋር ያላትን ጠንካራ ግንኙነት በማስታወስ በቀጣይም በጋራ ትብብር ቀጠናዊ ትስስር በጋሪዮች ለመስራት እንደሚፈልጉም አስገንዝበዋል